እውነት ነው። ረቢ አላህ ትልልቆቹ አሁን ማሻላህ ጀዛካላህ አንበሳው ክርስቲያኖችን እንዲህ ያደረገ የሚል ቃል ስለጠገቡ አንድ አዋቂ ክርስቲያን አቃቢ እምነት መጥቶ ከገለበጣቸው በጣም ችግር ነው። ሙስሊሞች ደግሞ ታውቃለህ ስሜታቸው ቅርብ ነው። ስለዚህ ትተዋቸው ግልብጥ ስለሚሉ ወደ ክርስትና ነው ይሄ ነገር በጣም ይሰጋሉ። ኢብላ ጎይህ ብለህ እንኳ ወዳንድ ኡስታዝ ስትሄድ ጋርዶቹ ያስጠጉህም ከኔ ጋር ተወያይ መጀመሪያ እንኳን ከሱ ጋር ልትጓይ የሆነ በቃላት የቃላት ጨዋታ ነው፣ የስነ ልቦና ጨዋታ ነው የሚጫወቱበት ማለት ነው። እና እኔ ብዙ ጊዜ የተረዳሁት ይህንን ነው ማለት ነው። ከእናንተ ባላቅም ትልልቆቹን ኡስታዝ አምጡ ሲባሉ ለምን ከኛ ጋር ይወያይም ይላሉ። እነሱን ነው የሚፈልጉት፣ በቃ እነሱን ከሰው ጋር እናገናኛቸው እና ይወያዩ ሲባሉ አይ እነሱ እንዲህ አይደሉም፣ እንደዛ አሁን እንዲህ አይደሉም፣ በቃ ይወስኑላቸዋል ማለት ነው እነሱ። እና ትልልቆቹ ደግሞ ቢዝነሳቸውን እያጧጧፉ ነው፣ የማያውቁትን ቋንቋ እየጠቀሱ መጽሐፍ እየሞጫጫሩ እየተጫወቱባቸው ነው። በጣም ያሳዝናል። ያው እንግዲህ ትንንሾቹ ምንም ሪስክ የሚያደርጉት ነገር የለም። ስም የለንም ብለው ስለሚያስቡ የሚያጡት ስም የላቸውም። ትንሽ አሁን እንደው ቴሌግራም ቻናል ላይ አንድ 2000-3000 ተከታይ ያለው የነሱ ሰው ይፈራል ወጥቶ አደባባይ ላይ ለመወያየት። ለምንድን ነው? ከተሸነፍን በተከታዮቻችን ፊት እንዋረዳለን ብለው ማለት ነው። እና ያው እነሱ እንደዚህ አይነት አስተሳሰብ ነው ያላቸው ማለት በሙግት አንድን ሰው የረቱት ከመሰላቸው እንደ በቃ አዋርደነዋል በሚል ነው እንደዛ አይነት አስተሳሰብ ነው ያላቸው። ክርስቲያኖች እንደዛ አይነት አስተሳሰብ ሊኖራቸው አያስፈልግም። ምክንያቱም እኛ የሰዎችን ስሜት እንድንሰብር አይደለም የተጠራነው፣ ሰዎችን እንድንጠግን፣ ሰዎችን ወደ ተሻለ ነገር እንድናመጣ፣ ሰዎችን ገንዘብ እንድናደርግ ነው። ስለዚህ አንድን ሙስሊም በሙግት ስንረታው ለዛ ሰው ነፍስ እየተጋደልን እንደሆነ እየጠቀምነው እንደሆነ ነው ሊሰማን የሚገባው እንጂ አዋርጄዋለሁ እንደዚህ አድርጌዋለሁ ምናምን የሚል እነሱ ጋር ያለው ስሜት አይደለም እኛ ጋር መኖር ያለበት። መጽሐፍ ቅዱሳዊ አይደለም በውስጣችን ያለው። የእግዚአብሔር ቅዱስ መንፈስ እንደዚህ አይነት ስሜት እንዲኖረን አይፈልግም። እሱ ሰዎችን የሚወድ ሰዎችን የሚያፈቅር የተሰበሩትን የሚጠግን ነው እንጂ ሰዎችን የሚሰብር አይደለም። ስለዚህ አስተምህሯቸውን እንደሰበርን ነው ማሰብ ያለብን። እነሱን የተጫናቸውን ባሪያ ያደረጋቸውን ክፉ መንፈስ እንደመታ ነው እንደሰበር ነው እንጂ ሰዎችን እንደሰበርን እንደዛ አይነት ስሜት አይደለም ሊኖረን የሚያስፈልገው ማለት ነው። ለማንኛውም ግን ክርስቲያኖች እንደው ይሄ በሙግት መሸናነፍ ምናምን የሚለው ነገር ላይ ባያተኩሩ ጥሩ ነው። ምክንያቱም የእግዚአብሔር አሰራር ብዙ ጊዜ መጽሐፍ ቅዱስ ስንመለከት እንደሱ አይደለም። በሙግት መርታት አይደለም፣ ግን አንድም ቃል ቢሆን የተናገርነው ነገር የሰዎችን ልብ የሚያገኝ ከሆነ እሱ ነው ትልቁ ነገር። መንፈስ ቅዱስ የሚሰራበት አንድ ቃል ከአፋችን ከወጣና የሰዎችን ልብ ካገኘ ለክርስቶስ ልባቸው ክፍት እንዲሆን ካደረገ እሱ ነው ትልቁ ነገር። እዛ ላይ ነው ማተኮር ያለብን። ስለዚህ ወገኖቼ መጠንቀቅ ያስፈልጋል። ያው እዚህ አገልግሎት ውስጥ ያለ ሰው ለሰዎች ስሜትም ጥንቃቄ ማድረግ አለበት፣ ለራሱ እሱ ጋር ላለው ስሜትም ደግሞ ጥንቃቄ ማድረግ አለበት። ትክክለኛ መጽሐፍ ቅዱሳዊ ክርስቲያናዊ ከእግዚአብሔር ቅዱስ መንፈስ ጋር የሚስማማ ሞቲቭ እና አስተሳሰብ ነው ሊኖረን የሚያስፈልገውና እግዚአብሔር ሁላችንንም ይርዳል። ግን ደግሞ አንዳንድ ጊዜ የእውነት ጠላት ሆነው የሚመላለሱ ሰዎች ደግሞ አሉ። ጌታችን ኢየሱስ ክርስቶስ ፈሪሳውያንን፣ ሰዱቃውያንን እናውቃለን፣ ቃሉን እናውቃለን ይላሉ፣ ግን ይዋሻሉ፣ ሕዝቡን ወደ ጥፋት ይመራሉ። እና እነዚህን ደግሞ በጠንካራ ንግግር ሲመታቸው ነው የምንመለከተው። እናንተ በኖራ የተለሰነ መቃብር ትመስላላችሁ ይላቸዋል። ይህ በጣም ከባድ ነገር ነው። ውጫቸው ያማረው ውስጣቸው ግን ለአይንም ለአፍንጫም የማይመች መጥፎ ነገር ያለበት ማለት ነው። እንደዚህ ብሎ በጣም ይመታቸዋል ጌታችን ኢየሱስ ክርስቶስ። ደግሞ ሊከራከሩት ሲመጡ እነሱን በሚያሳፍር መልኩ ምላሽ ይሰጣቸዋል እና የእነሱን ወጥመድ ይሰብርና በህዝቡ ሁሉ ፊት ውሸታሞች መሆናቸውን ደግሞ ይገልጣል። ሐዋርያትንም ስንመለከት እርምጃ የወሰዱባቸው ሰዎች አሉ። ለምሳሌ ቆጵሮስ ደሴት ላይ ሐዋርያው ቅዱስ ጳውሎስ ከባርናባስ እና ከዮሐንስ ማርቆስ ጋር በሄዱ ጊዜ እዛ ደሴት ላይ
የደሴቲቱ አስተዳዳሪ ነበረ ሰርጊዮስ ጳውሎስ የሚባል ይሄንን ሰው ወንጌል እንዳይሰማ ኤልማስ የሚባል ጠንቋይ ይገዳደራቸው ነበር። የነ ጳውሎስን ስብከት የነሱን መልእክት ፊት ለፊት ይቃወም ነበር። ያን ጊዜ ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ ተመርቶ ማለት ነው አንተ የዲያብሎስ ልጅ ብሎ በትክክለኛ ስሙ ጠራው። እሱ በርያሱስ ብሎ ነበር ራሱን የሚጠራው የኢየሱስ ልጅ ማለት ነው በርያሱስ ማለት። ምናልባት እንግዲህ ስለ ክርስቶስ በሁሉም ሀገር እየተሰበከ ስለነበረ ሰዎችን ለማታለል ሊሆን ይችላል ያንን ሲጠቀም የነበረው። ግን ጠንቋይ ነበረ ያ ሰው። ሐዋርያው ቅዱስ ጳውሎስ በትክክለኛ ስሙ ጠራው፣ ፊት ለፊት ተቃወመው፣ ከዛ በኋላ አሳወረው። ይህንን ያደረገው ግን በመንፈስ ቅዱስ ምሪት ነው። እና አንዳንድ ጊዜ እንደዚህ ያሉ የእውነት ጠላት የሆኑ ሰዎች ደግሞ ያጋጥሙናል። እና እንደዛ አይነት ሰዎችን የእግዚአብሔር መንፈስ በሚሰጠን ጥበብ ፊት ለፊት ተናግረን የእነሱን ሐሰት በአደባባይ መግለጥና ማሳየት ያስፈልገናል። እና አንዳንድ ሙስሊም አፖሎጂስቶች እንደዛ ናቸው። እኔ አሁን አንዳንድ ወንድሞች አሉ በጣም ጥሩ ልብ ያላቸው በእውነት በጣም ለሰው የሚያዝኑ ለሰው የሚራሩ በፍቅር የተሞሉ በውስጥ ይመጡና ለምን እንደዚህ ትላቸዋለ? ለምን በአደባባይ ስህተታቸውን ሁሌ ማጋለጡ እንዴት ነው? ለስሜታቸው ብትጠነቀቅስ ምናምን አይነት ነገር ይሉኛል። እና ብዙ ጊዜ ፌስቡክ ላይም የትም ስጽፍ ፊት ለፊት በሚመጥናቸው መንገድ የምጠቅሳቸው እና በሚመጥናቸው አጠራር የምጠራቸው ሰዎች እንደዚህ አይነት እውነትን እያወቁ ግን የሚያጣምሙ ናቸው ብዬ ማስባቸውን ነው። እና አንዳንድ ደግሞ እንደዚህ ፊት ለፊት ሊነገራቸው ሊያፍሩ የሚገቡ ሰዎች ደግሞ አሉ። ለምን? ውሸታሞች፣ ሐሰተኞች ስለሆኑ ማለት ነው። ግን አጠቃላይ መርህ ሊሆንን የሚገባው ሰዎችን ለመጠገን እንጂ ለመስበር አልተጠራንም የሚለው ነው። ስለዚህ በክርስቶስ ፍቅር ነው ሰዎችን መቅረብ ያለብን። የእውነት ጠላቶች ሆነው የሚመላለሱትን ደግሞ የእግዚአብሔር መንፈስ በሚሰጠን ጥበብ ፊት ለፊት ሐሰታቸውን ገልጠን በአደባባይ ማሳየት ያስፈልጋል። ጌታችንና ሐዋርያቱ ያንኑ ስላደረጉ ማለት ነው። አስረዘምኩባችሁ፣ ይቅርታ። እንዳልከው አበባም ታውቃለች። አንድ አቡም ታለች ሊያናግረው ፈልጎ ነበር። ይታወቃል። አሁን እሱን ለማግኘት በጣም መከራ ነው የሆነው፣ በጣም መከራ በሚገርም ሁኔታ እና ሙስሊሞች ምንድን ነው የሚባለው እንደ ባሉ ወይ እንደ ፊኛ ናቸው። ዝም ብለው እውቀት ሳይኖራቸው በቃ ጉራ በጉራ ራሳቸውን የሰቀሉ። ግን ያው ባሉ ራሱ ምን ያህል እንደሚቆማ እንደሚተስ ይታወቃል። ልክ በዛቸው እንደዛ አድርገው ይናገራሉ። በተለይ ደግሞ ሰው ለመስበር እንዳልከው ሰውን ለመመለስ ሳይሆን ሰው መሰበር አለበት ብሎት በዛ ሞቲቭ ነው የሚንቀሳቀሱት። ስነ ልቦናቸው ያ ነው። እንትኖቹ ብቻ ሳይሆኑ እነዚህ አፖሎጂስት የሚባሉት ብቻ ሳይሆኑ ወይ አቃቢዎቹ ሳይሆን ተራው ዘመኑ ራሱ በዛ ሞሽን የተገነባው ማለት ነው። እና ሁሉም ሀሳባቸው እንደዛ ነው። እና አሁን እንግዲህ ይታወቃል፣ ዋሂድ እሱን ለማግኘት ያልተሄደበት መንገድ የለም፣ ሊገኝ አልቻለም። አሁን ዳኒ አንተን ሊያናገር የሚፈልግ መሆኑ ሙስሊም ቢመጣ እኔ እንደዚህ ቢሮክራሲ የሚበዛ አይመስለኝም። እነሱ ጋር ግን ዋሂድ የሆነ ከሱ በታች ያሉትን ለማናገር በጣም እንትን ይበዛዋል፣ ቢሮክራሲው በጣም ብዙ ነው። እና ለምን እንደሆነ አላውቅም። እንዳልከው ስለሚፈሩ በሐሰት የገነቡት ማንነት ስላለ እሱ እንዲነካባቸው አይፈልጉም። እንደ አይሁድ ፈሪሳውያን ቀሚስ አስረዝመው ጎሽ ጎሽ እንዲባሉ ብቻ ነው መምህር እንዲባሉ ነው የሚፈልጉት። ግን ምንም ፍሬ የላቸውም። እንዳልከው ፍሬያቸው ያው የእነሱ ተማሪዎች በተለይ የእንትና ተማሪ ነኝ የሚሉት ሲመጡ ከአፋቸው ይመጣል የሚናገሩት ንግግር አስተማሪዎቻቸውን ነው የሚመስሉት። ተማሪዎቻቸው እንዴት እንደሆኑ አይተ አስተማሪዎቻቸውን ታውቃቸዋል። እና በጣም አስቸጋሪ ነው እስልምና ጋር ውይይት ማድረግ። ከምትወያየው ገንቢ ሀሳብ በላይ ከአንተ አንድ ቃላት ወይም ስህተት ነው የሚፈልጉብን። ያችን ይዞ ያችን በማጉላት ምናምን ሊሰብሩ ነው የሚፈልጉት። በቃ ከዛ በኋላ እንዳደርስባቸው አጥር ይሰራሉ።
የሆነ ራሳቸውን የሚያስከብሩት ምናልባት በዛ ነው ብዬ ነው የማስበው። የሆነ የሚሰሩት አጥር አለ በመሳደብ ሰውን እንትን በማለት ወይ ተሳስተህ አንድ ቀን የሆነች አንድ ቃላት ከተናገርክ ያቺ ቃላት በቃ ትቀመጣለች እና ሁሌ እንደዛ ነው እንትን የሚሉ እና በጣም ገርምኛለን። የሙስሊሞች ምንድነው የሚያስቡት እስክል ድረስ ማለት ነው። እና በጣም ትንሽ አስቸጋሪ ነው የእነሱን አቃቢ የሚባሉትን ለማግኘት። እኔ ዶክተር አብይንም ለማግኘት ይህን ያህል ይከብዳል ብዬ አላስብም። በቀላሉ ገኝ ይመስለኛል ከእነሱ አንጻር ማለት ነው። እና ትንሽ ራሳቸውን ያካብዳሉ። መካበድ የማይቆሉም የገልጠውም ይቆልላሉ በጣም ራሳቸው። ግን ተገኝተው ሲወሩ ደግሞ በቃ ባዶ ንፋስ ናቸው ዝም ብሎ እና ይህን ለማለት እንዳልከው ዳኒ፣ እኛ የክርስቶስ ልጆች ስለሆነ የመንፈስ ብራት እንትን በሚል መልኩ ሳይሆን እንዳልከው በትህትና ብናስረዳ መልካም ነው። ግን አንዳንዶች ደግሞ ሆን ብለው ሰው ለመስበር የሚመጡ አሉ፣ ወይም ብለው የተጣመሙ አሉ። እነሱ ደግሞ መጽሐፍ እንደሚለው ለሰነፍ እንደ ስንፍናው መልስለት ይላል። ሰነፍ ያው እግዜር የለም ብሎም ስለሚያስብ ማለት ነው። ስለዚህ ልክ እንደ ስንፍናው ሊመልስላቸው ይገባል አንዳንዴ ያስባል። እና እንግዲህ ያለኝ ሀሳብ ይሄ ነው። ቴንክ ዩ ቢኒ፣ በጣም ጥሩ ሀሳብ ነው ያነሳኸው። ያው እንግዲህ ለሰነፍ እንደ ስንፍናው መመለስ ሪስክ አለው። መጽሐፍ ቅዱሳችን ምሳሌ ላይ ለሰነፍ እንደ ስንፍናው መልስለት ጠቢብ የሆነ እንዳይመስለው ይላል። እዛው ደግሞ ለሰነፍ እንደ ስንፍናው አትመልስለት እንዳይዘልፍ አይነት ነገር ይናገራል። እና ይሄ ፓራዶክስ ነው እንግዲህ። አንዳንዶች የመጽሐፍ ቅዱስ ግጭት ነው ምናምን ብለው ሲጠቅሱት ይታያል። ግን ግጭት ሳይሆን ፓራዶክስ ነው። በሁለቱም መንገድ ኮንስኩዌንስ ያለው ማለት ነው። እንዳመጣጡ ካልመለስክለት አንተ ትጎዳለህ፣ እንዳመጣጡም ከመለስክለት ስቲል ትጎዳለህ ማለት ነው። ከሁለቱ መጥፎ አንዱን እንድትመርጥ የምትገደድበት ሲቹዌሽን ነው ለሰነፍ እንደ ስንፍናው መመለስና። ስለዚህ ያው እንደ ስንፍናቸው ከመለስንላቸው ያው እነሱ የሚያደርጉትን እናውቃለን። አንዳንድ ጊዜ የእኛንም ስብዕና የሚያጎድፍ የፕሮፓጋንዳ መነሻ ነጥብ ያደርጉታል ያንን ምላሽ። ካልመለስንላቸው ደግሞ ራሳቸውን ቆልለው ላይ ያደርሳሉና፣ ስለዚህ እሱም ደግሞ ሌላ ችግር ነው እና ከሁለቱ አንዱን መርጦ ማድረግ ነው። እንግዲህ መጽሐፍ ቅዱሳችን ለዚህ የሰጠው መፍትሄ የለም። ኮንስኩዌንሱን ግን እንድናቅ አስቀምጦልናል፣ መመለስ አለመመለስ ጉዳት እንዳለው። እንግዲህ ከሁለቱ መርጣችሁ በሚያዋጣው ሂዱ ነው የቃሉም ሀሳብ። ስለዚህ እንግዲህ ያው ከሙስሊሞች ጋር ወደ ክርክር ስንገባ ወደ በቃ ጭቃ ወደ ማቡካት እንደሄዳችሁ ራሳችሁን አስቡ። አሁን ክርስቲያን ፕሪንስ በጣም ጀንትል ሰው ነው። በነገራችን ላይ በጣም ጀንትል ሰው ነው፣ በጣም በሳል ሰው ነው። የሚናገረውን የሚያውቅ በጣም ትልቅ ሰው ነው። በትምህርትም ደግሞ ጥሩ ደረጃ ላይ ያለ ሰው ነው። ግን ከሙስሊሞች ጋር ሲከራከር በቃ ታች ወርዶ እነሱ እንደሚሉት ብሎ እነሱ እንደሚናገሩት ተናግሮ ነው። ግን በጣም ብዙ ሰዎችን ያድናል በሱ አማካኝነት፣ በሱ ትምህርት አማካኝነት ብዙ ሰዎች ናቸው ወደ ክርስቶስ የሚመጡት። ፋዘር ዛካሪያ ቦትሮስም እንደዛው ናቸው። በጣም ትልቅ ሰው ናቸው በእድሜም በትምህርት ደረጃም ከተባለ ዶክተር ናቸው። መንፈሳዊነትም ከተባለ ደግሞ የግብፅ ኦርቶዶክስ ቤተክርስቲያን ካህን ናቸው። ትልቅ ሰው ናቸው። ግን ከሙስሊሞች ጋር ሲነጋገሩ በቃ ከነሱ ጋር ሄደው እስከ ጥግ ድረስ ማለት ነው። እነሱ ድምፃቸውን ከፍ ሲያደርጉ ድምፃቸውን ከፍ እያደረጉ መጥፎ ቃል ላለመናገር በተቻለ መጠን ይጠነቀቃሉ። ግን ደግሞ ሳይኮሎጂካሊ የበላይነቱን ወስደው ነው የሚናገሯቸው እና ግን ደግሞ በጣም ውጤታማ ናቸው። ብዙ ሰዎችን ወደ ክርስቶስ ያመጣሉ። ምዕራብ ሀገር ውስጥ ያሉትን ደግሞ ክርስቲያን አቃቢ እምነታውያንን ስንመለከት በጣም የተለሳለሰ ነው። የምዕራቡን አፕሮች ነው የሚጠቀሙት ማለት ነው። ሙስሊሞቹ ሲሳደቡ የሆነ ነገር ሲያደርጉ በተቻለ መጠን እንደዛ ላለመመለስ ነው የሚሞክሩትና እነሱም ያው ኢፌክቲቭ ናቸው። ግን በጣም ኢፌክቲቭ የሆኑት ወርዶ ከነሱ ጋር እነሱ በሚወርዱት ሌቭል ወርደው ከነሱ ጋር የሚነጋገሩት
የአረብ ባክግራውንድ ያላቸው ክርስቲያኖች ናቸው። እና ኤኒዌይ እንግዲህ እግዚአብሔር ጥበብን ይስጠን፣ እግዚአብሔር ማስተዋልን ይስጠን። ከእስልምና ጋር ዲል ማድረግ ዳይላማ ውስጥ መግባት ነው። ለሙስሊሞች እንደ ስንፍናቸው ከመለሳችሁላቸው ስቲል ጉዳት አለው። በዛም መንገድ ደግሞ አልሄድም ብላችሁ ጀንትል ከሆናችሁም ደግሞ ስቲል ጉዳት አለው እና ስለዚህ እንግዲህ እግዚአብሔር ጥበብን ይስጠን። እንደየሁኔታው ነገሮችን ማድረግ ነው የሚያስፈልገው። ቅድም እንደተናገርኩት ክርስቲያናዊው መርህ የፍቅር የትህትና የሚለውን መርህ ግን መዘንጋት የለብንም። እሱን መርህ ነው ማስቀደም ያለብን። ግን ደግሞ በዛ መርህ እየተጓዝን አንዳንድ ነገሮች ሲያጋጥሙን እንግዲህ መንፈስ ቅዱስ እንደሚረዳን እንደሚመራን በዛ መንገድ ነው ነገሮችን ማድረግ ያለብን። ይሄ ነው እንግዲህ ሀሳብ ወይንም ደግሞ ጥያቄ ያለው ሰው ካለ ወሳኝ ሰዎች አሉ። ቢኒ አለ፣ አበባ አለች፣ ሌሎችም አሉ። እነ ከነአን አሉ፣ እነ ማኪ አሉ። እዚህ ጥሩ ስኳድ ነው። ጥያቄ ያለው ሰው ካለ መጠየቅ ይችላል። እሺ ዳኒ፣ እናመሰግናለን። አሜን ብለናል። አትጥፉ። እናንተም መሀል ማለ እንደዚህ እየመጣችሁ እናንተ ስትኖሩ መልካም ይሆናል ብዬ አስባለሁ፣ ነገሮችም በዚህ መልክ እንዲሄዱ ማለት ነው። እና ትላልቅ ውይይቶች ግን አሁን ብዙ አይደሉም እንደ በፊቱ። ይሄ ግሩፕ እንደተከፈተ ተለቅ ተለቅ ያለ ውይይት ታደርጉ ነበር ዳኒ። ያ ነገር ለምን እንደቀረ አላወቅኩም። ምናልባት በዩቲዩባችሁም ደረጃ የሚወያዩ ሰዎች ለምንድን ነው የቀነሱት? ከፍራቻ የተነሳ ነው ምንድን ነው አልገባንም። እና ወይስ እኛም እንድናሻሽል የሚገባን ነገር አለ? ያተመቻቸው ነገር አለ? ሙስሊሞች ይሄን ብንነጋገርበት ወይም በዚህ ሀሳብ ብትሰጠን ደስ ይለናል። ምናልባት ከምሸበ ሌላ ጊዜም ልናወራው እንችላለን። ግሩፑ እንደተከፈተ ትዝ ይለኛል ብዙ ውይይቶች ነበሩ፣ ተከታታይ ውይይቶች። ትንሽም እውቀታቸውም አለን የሚሉ ሙስሊሞች ይመጡ ነበር። አሁን ለምን እንደቀሩ ምክንያቱ ምንድን ነው? የተወሰኑ ሰዎች ናቸው አሁን እዚህ ግሩፕ ላይ አሁን እየተወያዩ ያሉት ማለት ነው። እና ያን ብናውቀው መልካም ነው። ማስተካከል ያለብን ነገርም ካለ ብናስተካክል መልካም ነው ብዬ ስላሰብኩ ነው። ሙስሊሞች ሲሸሹ ወይንም ደግሞ በተለይም የነሱ ዋና ዋና መሪዎች የሚባሉት ሲሸሹ ጥሩ ስራ እየሰራችሁ እንዳላችሁ ነው ማወቅ ያለባችሁ። ምክንያቱም እነሱ ደከም ያለ ቦታ ላይ ሄደው ነው ቻሌንጅ ለማድረግ የሚሞክሩት እና ግሩፑ ሲከፈት አቅማችንንም አላወቁም ነበረ እና ሁሉም ሰው አዲስ ስለሆነ ገና አልተዋወቅንም። ስለዚህ ማን ነው በደንብ መናገር የሚችለው? ሙግት ብንገጥመው ማንን ነው በደንብ መያዝ የምንችለው ምናምን የሚለውን ነገር ስላላወቁ ያው በራስ መተማመኑ ስለነበራቸው እዚህ ሰፈር መጥተው ውር ውር ሲሉ ነበረ እና ነገሮች ደግሞ ጠንከር ሲሉ ጥሩ ጥሩ ምላሾች ሲሰጧቸው ወደኋላ አፈገፈጉ ማለት ነው። እና እንደዚህ ሲሆን ምንድን ነው የሚያደርጉት? በራቸውን ይዘጉና ለእናንተ ምላሽ ነው የሚሰጡት፣ ማለት ለተከታዮቻቸው። እናንተ በሌላችሁበት የእናንተ እዚህ የምታወሩትን ነገር እዛ ወስደው ምላሽ ይሰጣሉ። እና አንዳንድ ግሩፖች ላይ እንዲሁ ዞር ዞር እያልኩ እያየው ነበረ እና በብዛት እያነሱ የሚወያዩት እዚህ እናንተ የተወያያችሁትን ነው። አሁን ሰሞኑን ስለ ገብርኤል ስለ መንፈስ ምናምን ያወራችሁት አሁን በጣም ትልቅ አጀንዳ ሆኖ እነሱ ጋር ሲያወሩበት ነበረ፣ በተከታታይ ማለት ነው። ረጅም ሰዓት ወስዶ ሲያወሩ ነበረ። ሙሐመድ በመርዝ ስለመሞቱ ምናምን ከዚህ ቀደም እኔና ማሜ የሰራ ነው ፕሮግራም፣ እሱንም ደግሞ አሁን ሰሞኑን በተከታታይ ምላሽ እየሰጡበት ነው። እንደዚህ እንደዚህ በቃ እኛ እዚህ የምንናገረው ነገር ቻሌንጅ ያደርጋቸዋል በትክክል። ያ ምልክቱ ደግሞ እዛ በራቸውን ዘግተው ለእኛ ምላሽ ለመስጠት መሞከራቸው ነው እና ማፈግፈጋቸውን እንደኛ ድክመት ሳይሆን መውሰድ ያለብን እንደ ጥንካሬያችን ነው። ምክንያቱም ይታወቃል፣ እነሱ እኮ ትልልቅ ኡስታዞች የሚባሉት ከምንም ከማያውቁ እህቶች ጋር እየተወያዩ አይደል እንደ ሪከርድ እያደረጉ አደባባይ ላይ የሚያወጡት። ማለት እከሌና እከሌ ያደረጉት ሙግት ምንም ቴዎሎጂካል ባክግራውንድ የሌላቸውን ሰዎች ድንገተኛ ስልክ እየደወሉ እንደዛ እያደረጉ ቀርተው አይደለ እንዲ ውይይት አሸንፍን የሚሉት። ስለዚህ እነሱ እንደዚህ ናቸው።
የጅብ ልብን ያላቸው አንበሳ ታውቃላችሁ አይደል? መብላት ከፈለገ እናቲቱን ነው አሯሩጦ ይዞ የሚበላው። በጣም ካራበው በስተቀር ጥጆቹን አይበላም። እና በጉልበቱ ስለሚተማመን በራስ መተማመን ስላለው ማለት ነው። ለጥጃዋ ራርቶላት ሳይሆን ጥጃዋን ያግታትና እናትየዋን በዛ አገኛታለሁ ብሎ ለትልቁ ግዳይ ነው ያንን የሚያደርገው። እንስሳዊ ባህሪ ውስጡ ስቲል እንዳለ ሆኖ ማለት ነው። እና ጅብ ደግሞ እናትየዋን ለመያዝ ብዙ ትግል ማድረግ ስለሚያስፈልገው ደግሞም እርስ በርስም ተባብሮ አንድ ላይ ሆኖ ነገሮችን ማድረግ ላይ መተባበር እንትን ስለሌለው ብዙ ጊዜ ተነጣጥለው ነው የሚያድኑት። እና ምንድን ነው የሚያደርጉት? ጥጆቹን ምናምን ነው ይዞ የሚበሉት። ደከም ያለውን ፈልጎ ወይ የተሰበረውን ወይ የወደቀውን ነው ሄዶ የሚበላው ጅብና እንደዛ አይነት ልብን ያላቸው የአንበሳ ልብ የላቸውም፣ የጅብ ልብን ያላቸው። ስለዚህ ደከም ደከም ያሉ ግሩፖች ላይ ሄደው ሊወያዩ እነሱን ቻሌንጅ ሊያደርጉ ይችላሉ። ብዙ እውቀት የሌላቸውን ሰዎች ቻሌንጅ ሊያደርጉ ይችላሉ። ነገሮች ጠንከር ሲሉ ይሸሻሉ። እና እንደዚህ አይነት እናንተን የመሳሰሉ ጠንካራ ሰዎች ካሉባቸው ግሩፖች ይሸሻሉ። እና ይሄንን እንደ ድካም ሳይሆን እንደ ጥንካሬ ነው መውሰድ ያለባችሁ። ዞሮ ዞሮ የትም አያመልጡም፣ ከእናንተ አርጉመንት የትም አያመልጡም። ምክንያቱም ተከታዮቻቸው እየሄዱ ይጠይቋቸዋል። አሁን ለጊዜው ነው ሽሽቱ፣ ምኑም ለጊዜው ነው። ወይ ያላቸው አማራጭ ከነ አካቴው ጠፍቶ በዛው መቅረት ነው፣ አዘርዋይስ ደግሞ መጥቶ የሚሆኑትን መሆን ነው። በቃ እድላቸውን መሞከር ነው ያላቸው አማራጭ። ምክንያቱም ተከታዮቻቸው እዚህ ያዳምጡናል፣ ሄደው ይጠይቋቸዋል። የዛኔ እንግዲህ ከተደበቁበት ወይ መውጣት ነው ወይ ደግሞ በዛው ጠፍቶ ከናካቴው መቅረት ነው። እና እንደዛ ነው። እና ብዙዎቹን አክቲቪስት አድርገናቸዋል፣ እግዚአብሔር ይመስገን። አሁን ቴዎሎጂውን ትቶ ወደ አክቲቪዝም ገብቷል። ይህ በጣም ትልቅ ነገር ነው። እና እነሱ እንግዲህ መጥፋት የመረጡ ናቸው፣ ከመድረኩ ራሳቸውን ማግለል የመረጡ ናቸው። እነዚህ ሰዎች ድንገት መጥተው የሆነ ነገር ይላሉ፣ አይሳካላቸውም፣ በዛው ተመልሰው ደግሞ ይሄዳሉ። እና ምን ለማለት ፈልጌ ነው? እንደ ድካም ሳይሆን እንደ ጥንካሬ ውሰዱት። ግሩፓችን ስለተጠናከረ፣ አቅማችን እነሱ ጋር ስለታወቀ ነው እየሸሹን ያሉት። እና ደካሞች ብንሆን እንደ ቀድሞ መጥተው ይንጫጩ ነበረ። ኤኒዌይ የኛ አላማ እነሱ አይደሉም። እነሱ ነፍሳቸውን ለሐሰት የሸጡ ናቸው። ነገር ግን ደግሞ በየዋህነት ህይወት አገኛለሁ ብሎ እስልምናን የሚከተሉ ሙስሊም ወገኖቻችን አሉ። እነሱን ለመታደግ ነው የምንደክመው ጊዜያችንንም የምንሰዋው። እና እነሱ ላይ ፎከስ አድርገን እንስራ። በተረፈ ያው በዚሁ ግለት ቀጥሉ ነው የምላችሁ። እኛም በተቻለን መጠን እንመጣለን። እሺ ዳንዬ፣ እናመሰግናለን። እንግዲህ አንተም ይሳካል፣ ያሰብከውን ነገር ያሳካል ብለናል። እናመሰግናለን። እንግዲህ እንደነገርከን እንሞክራለን፣ እስከ አቅማችን እስከቻለ ድረስ ያው የእውቀታችን ልክ እግዚአብሔርን ለማገልገል ንጹሐን የውሃን ሙስሊሞችን ወደ ክርስቶስ ለማምጣት እንሞክራለን። እግዚአብሔር ይርዳን፣ እንጸልያለን። ከኛ በላይ ደግሞ እግዚአብሔር በአንደበታችን ሲናገር ነው መልካም። እንግዲህ እንጸልያለን፣ እግዚአብሔር መንፈስ ቅዱስ ራሱ ወደ እውነት ይምራቸው በሚል